ስንቶቻችሁ ደስተኞች ናችሁ በዚህ ከሰዓት? ሃሌሉያ! ኢየሱስ በዚህ እንዳለ እርግጠኞች ናችሁ? ዛሬ ኢየሱስ በዚህ እርግጠኛ ታምር እንደሚሰራ እርግጠኛ የሆነ ሰው እልልታ፣ ጭብጨባ፣ ጩኸት አስገቡ እስኪ። ሃሌሉያ! እስኪ ኢየሱስ ጌታ ነው በሉ። ከዚህ በላይ መጮህ ትችላላችሁ? ኢየሱስ ጌታ ነው በሉ እስኪ። አርባ ምንጭ ላይ ኢየሱስ ጌታ ነው በሉ እስኪ። ከዚህ በላይ መጮህ ትችላላችሁ? ኢየሱስ ጌታ ነው በሉ። እልልታ አላችሁ፣ ጭብጨባ አላችሁ። አበሳዬን አስወገደው ከኔ አስወገደው ከኔ እንዳመልከው በቀረው ዘመኔ በቀረው ዘመኔ ይርታ ብሎ አንዴ ፈቶኛል። ከእንግዲህማ ማን ይዘኛል? ይርታ ብሎ አንዴ ፈቶኛል። ከእንግዲህማ እልልታ የአባቶች አምላክ አለ ከጎኔ። ገና ሄዳለሁ፣ እሻገራለሁ፣ ከፍ ከፍ እላለሁ። አበሳዬን አስወገደው ከኔ አስወገደው ከኔ እንዳመልከው በቀረው ዘመኔ በቀረው ዘመኔ ይርታ ብሎ አንዴ ፈቶኛል። ከእንግዲህማ ማን ይዘኛል? ይርታ ብሎ አንዴ ፈቶኛል። ከእንግዲህማ እልልታ አባቶች አለ ከጎኔ እሻገራለሁ ከፍ ከፍ ላለ በሱ ጋር እልልታ የነገርከኝ አለ የነገርከኝ አለ ድምፃችሁ ይሰማ የነገርከኝ አለ ያሳመንከኝ አለ ማንም ሳይኖር ከጎኔ ምድረ በዳ ላይ ሆነን ስበዛ ደስትለኝ እንደገና ጌታ መርቆ የሸኘ ሰው መሃል መንገድ ላይ ነገር ጀምሯል የምርቃቶ እናሸዋለ እርት የበዛ ስወድቅ ላነሳኝ ለሚደግፈኝ ስለ ደጉ ጌታ የምለዋለኝ ተመስገን ተመስገን ይበላል ለበቴ የዋሁ ጌታ ተጎብኝቷል ቤቴ ልዘምር ተሆኝ ላመስግን ተብ ውለታ ለብኝ ልዘምር ተሆኝ ላመስግን ተብ ውለታ ድምሰና ውለታ ለብኝ ውለታ ለብኝ ውለታ ውለታ ለብኝ ስወድቅ ላነሳኝ ለሚደግፈኝ ስለ ደጉ ጌታ የምለዋለኝ ተመስገን ተመስገን ይበላል ደበቴ በየዋሁ ጌታ የታጆትንታ ልዘምር ላመስግንተ ውለታ ለብኝ ውለታ ለብኝ ውለታ ለብኝ እሺ ትልልታ አምጡ እልልታ አምጡ ሁሉ በርሱ ሆነልኝ ጠላቴ አልሆነብኝ ጌታ አሸንፍ ዘንድሮና ሁሉ በርሱ ሆነልኝ ሁሉ በርሱ ሆነልኝ ጠላቴ አልሆነብኝ ጮት ያለው ጮት ያለው እርምተ ተሻገርኩኝ ተሻገርኩኝ ጉያው ሸሽጎ አሻገር ምሎ እጅን ይዞኝ ጌታ እጅን ይዞኝ እጅን ይዞኝ ጌታ እጅን ይዞኝ
አመለጥኩኝ ጉያው ሸሽጎ አስመጭሎት ያዘው ሰው እጄን ይዞኝ እጄን ይዞኝ ጌታ እጄን ይዞ ስወድቅ ላነሳኝ ለሚደግፉኝ ስለ ደጉ ጌታ የምለው አለኝ ተመስገን ተመስገን ይበላ ደበቴ በየዋሁ ጌታ በትንታ ድምጀማ ልዘምር ሰውኝ ላመስግን ሰውኝ ላመስግን እልልታ ድምጀማ ውለታ አባት ሆይ እናመሰግናለን። በዚህ ስላለ እጅግ በጣም ደስ ይለናል። ከሁሉ በላይ የምንፈቅደው መንፈስ ቅዱስ በዚህ ስላለ ደስ ይለናል። እንወዳለን። በርግጥ የፍቅርን መንፈስ በውስጣችን አስቀምጣለና እንወዳለን። እሱም ህይወት ተገለጠ፣ እኛም ኖር ነው በኢየሱስም አሜን። ለእግዚአብሔር እስቲ ክብር እንሰጣለን። ሰላም ናችሁ? አጠገብ ነካ አድርገውና እንደ ቀበሌ አትየኝ እዛ ሰላም ነው ወይ በለው። በደም ነካ አድርገውና በደም ፈገግ በልና ሰላም በጥርስም አስተክልልሃለሁ በለው። አይኑን እያየው መልካም ፊት አሳየኝ ከሰዓት በኋላ ነው በለው። ነካ አድርገውና ጥርስህንም አሳየኝ በለው። ከሌላ አስተክልልሃለሁ በለው። እየሰማኸኝ ነው? ጌታ መልካም ነው። በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። እንዲህ ስላችሁ በልቤ ነው ምላችሁ። በምድር ላይ ጠላት የለኝም። ጠላት በቂ የሆነ ጠላት አለኝ፣ እሱም ሴጣን ነው። ከዛ ውጭ ያለው የሚጠላኝ የእሱ ወንድም ካልሆነ በስተቀር ሌላ ሁሉ ይወደኛል። አጠገብላለሁ እየሰማ ነው በለው። ነካ አድርገውና በጣም አከብራችኋለሁ። በተቻለን አቅም ዛሬ ቀን እኔም ነብዩም ያገለግላችኋል። የተሻለ ነገር በህይወታችሁ ላይ ይሆናል። አሜን። አምናለሁ። ዘመኑ የኛ ነው። ማንም ሰው የሚኖረው በዘመኑ ነው። አሜን። አጠገብላለሁ ጊዜው አንተ ስለሆነ ነው እዚህ ያለኸው በለው። ነካ በጊዜ ተጠቀም በለው። ነካ አድርገው ነው። ስምህ ማን ልበል? አዲሱ ይባላለሁ። አዲሱ ትባላለህ። ምንድን ነው የሆነልህ? ጮጋራ ነበረ። በጣም ቀዝቃዛ ምግቦችን ምናምን ስበላ በጣም እያቃጥል ነበረ። ጠዋት ያደረ ምግብ የቀዝቃዛ ምግብ አልበላም ነበረ። ጠዋት ተነሳው ቁርስ የቀዝቃዘ ምግብ ስበላ ተፈጸመ የተባለው ቃል አሁን በልቼ እንትንሳል እስከዚህ ድረስ በቃ ምን ሰላም ነው። ጮጋራ የሚባል ነገር የሚቃጠል ሁሉ ቀዘቀዘኝ። እዛ አሁን ምንም ነገር አያቃጥልም። ለስንት ጊዜ ነበረ ጨጓራን የሚያቃጥል? በቃ ሁሉ ጊዜ በቃ ቀዝቃዛ ምግብ ማለት። ለስንት አመት ይሆናል? ብዙ አመት ሆኗል። በቃ አንድ አመት ሁለት አመት? አዎ ከዛም በላይ። በልጅነት ነበር የጀመረ። ከልጅነት? አዎ ቡና ምናምን ሲጠጣ በጣም ያቃጥል ነበር። በጣም ጮጋራ እየፈላ ነበር። በቃ ዛሬ ቡና ጠጥተሃል? አዎ ጠዋት እዚህ ጋር ጠጥቻለሁ። ከተማም ወጥቼ ጠጥቻለሁ። በጣም ሰላም ነው። ተፈጸመ። ብሩክ ባይ ዘ ወይ እንትን ታገኛለህ፣ ገንዘብ ታገኛለህ። ዳሃርዳ ነግሬሃለሁ። እየሰማኸኝ ነው? ገንዘብ ትፈልጋለህ፣ ገንዘብ ታገኛለህ። ገንዘቡን ግን ድሃ እርዳበት፣ ነግሬሃለሁ። ክብር ለእግዚአብሔር። ማነው ስምሽ? እማዬ ሽታ ይባላለሁ። ምንድን ነው የሆነው? እኔ እግሬን ያመኝ ነበረ። እግርሽን ምን ያደረግሽ ነበር? እንደ መብራት እንደያዘ ኮንታክት ያደርጋል። እግሬ ተረከዘ ላይ ይደነዝዛል፣ በጣም ይደነዝዛል። 2007 ላይ ሆስፒታል ኦፕሬሽን ትደረጋለች ተብዬ አላስደረግም ብዬ እምቢ ብያለሁኝ። ከዛ በኋላ እየተወ እያመመኝ ሶስት ቦታ ነበረ አይን ያለው። ከዛ ሁለት አይን ያለው ማለት ቀዳዳ አለው እግርሽ ውስጥ? አዎ መሀል እግሬ ላይ ቀዳዳ። አዎ
እሺ አሁን ከዛ በኋላ ሁለቱ ጠፋ አንዷ ብቻ መሃል ላይ አለች እሱም አይሰማኝም ነበር ተረከዘ ላይ ያለው ልክ እሱን በመመረት ድንጋይ በመነካኝ ሰዓት በቃ እንደ ይነዝረኝና ጀርባዬ ሁሉ እንደ እሳት ያቃጠለኛል ትላንትና አሁን እዚ ወጥቼ ተጸለየ ተፈጸመ ተባለ ምንም ነገር የለም አሁን ድንጋይ ብረቅጥም ብዘልም ምንም ነገር አይሰማኝም ተፈጸመ ወዴ ሰላም ነው በስቲ ሂጂ ስምሽም ማለበል ታለም ይባላል ምንድነው የሆነው ታለም እግሬ ላይ ሁለቱም እግሬ ላይ ስራ አለ ለብዙ አመት ጮክ ብለሽ አውሪ እግሬ ላይ ስራ አለ ለብዙ አመት አለ ለብዙ አመት እግሬሽ ላይ ስሮች ነበሩ አው ይሄው ይታይ እና አሁን ታረጋግስኩ በኋላ በቃ ሰላም የለኝም በጣም ያመኛል ግን ዳኒ ይመጣል ሲባል በቃ ጌታ ሆይ እንዳታልፈኝ ብዬ ትላንትና መጣው መልእክት መጣኮ ትናንትና እግራቹ ላይ ደም ስር ያለ በጣም አብጦ ያለ አሜን ብዬ ተቀበልኩኝ ማታ በሰላም አደረኩ በቃ ዘመን ይባረክ ዘመን ይባረክ ተፈጸመ ምንድነው የምትፈልጊ ወንድ ሴት ወንድ ወንድ ስማው ጨለት በጸሎት ብየዋለሁ በጸሎት አሜን ብየዋለሁ አሜን ብለሽዋል ተቀበለሽዋል ወዲብ ስምሽ ማለበል ወርቅነሽ አቤት ወርቅነሽ ይባላል ምንድነው የሆነው ወርቅነሽ እግሬን እንደዚህ ስር ነበረኝ እንዲሚያስረም ስፖርት ለዛ ብየው ሁሉ ሰራሁኝ መልሶ ያስረኝ አስቸገረ ናትላንት ሲጸልይ ሚያማቹ እግራቹ ላይ ያለ ብለው ሲል እግሬ ላይ ማስቀመጥኩኝ እዚህ ልቤ ላይም እንደ ቁስል ያመኝ ነበር አስቀመጥኩኝ ሚያቃጥለኝ የለ ጭንቅላቴ ላይ ሚከብድ ነበር ጭንቅላቴ ላይ አስቀመጥኩኝ ሰላም ሆነልኝ አሁን እግርሽ የሚያቃጥልሽ ምንም ነገር የለውም የለም ራስሽም እንትን የሚለው የለም የለም ሁሉ እኔ ስክሪኑን ሁሉ እየጫንኩ ስጸልይ ነበር ስጸልይ ግን ትላንት ስጸልይልኝ ሰላም ሆነ ሁሉንም ቼክ እግሬንም እንደዚህ ጧት ተነስቼ እንድሳረቅ የለም ሰላም ነው ሰላም ነው አሁን ለዘላለም በኢየሱስ ምንድነው ቦርጭ ነው ወይስ ምንድነው በቃ ዝም ብሎ ይከብዳል ወዲሽ ይነፋል አይ ተነሳይ ነው ስፖርቱንም ለዛም ጨምር ነበር እምቢ አለኝ ተነፍቶ ነው ቁጭ የሚል ይተንፍስ አው በኢየሱስ ስም ስፍራውን ያዘ አሜን አሜን የተነገረልኝ ወንድ የተባለው ሁለት እንደሆነልኝ ነው የሚፈልገው አሃ ገብቷል ፈረንሳይኛ ለታጸልይ ስትወጣ አይኔ ልጅ እንደምትፈልግ ነገረኝና ልጅ ትፈልጋለሽ ላጣው አለች አንድ ልጅ ነው ይዛ ሄደችው አሁን ምን አለች አንዱ ሁለት ይሁን ወንዶ ይሁንላት እጃችሁን ዘርጉ አሜን እሺ በኢየሱስም መንታ ልጆች ሆኑ አሜን በጌታ በኢየሱስም መንታ ልጆች ሆኑ አሜን ተፈጸመ ስሞት ማልበል ጋሼ ታዲዮስ ዳታ ይባላል ምንድነው የሆነው ጋሽ ታዲዮስ እግሪ ላይ እዚ ጡንቻ ካቢ ደነዝዝና በአንደኛው እግር ከቀኝ ወደ ግራ ከግራ ወደ ቀኝ ይተላለፍ ያስቸግራል ነበር እሺ እና እግዚአብሔር ይመስገን አሁን ሰላም ነኝ አሁን ምንም ጡንቻውት መተሳሰራ በቃ የለም አሁን ምንም ችግር የለም ዛሬ ጧት ዝለሉ ብዬ ያዘለልኩት ነው አዎ ልክ ነው ትክክል ነው አሁን መዝለል ይችላል አራ ምንም ችግር የለም እግዚአብሔር ይመስገን ተፈጸመ ወንድ ልጆች ወንድ ልጆች አሉት ይመለስ ወደ እግዚአብሔር ቤት ይመለስ አዎ ተመለሱ ተመለሱ ነጋሽ እያየዋቸው ስለሆነ ነው አጠገብ ነካ አርገውና ዳኒ ብዙ ያካብድን ብለው ነካ አርገው አታካብድ በቃ ደግ ሪላክስ አተገብላለሁ እየሰማ ነው በለው ነካርገ የሚሰራው መንፈስ ነው በለው ነካርገ አታካብድ በለው ነካርገ ሲሜ ምረት ይባላል ማጠየቀሽ ስመሽ ምንድነው ምረትዬ ይሆነልሽ ትላንት ማታ
አምስት ወር ሙሉ በቃ ሳል ይዞ ነበር። ሰላም ያሳጣለ ቀንም ማታ። ኦኬ ትናንትና ደም የሚፈስሽ ሴት ብዬ ተናግሬ ደምሽ ቆሟል። ለምንድን ነው ማትመሰክሪው? ትናንትና ደምሽ ይፈሳል ብዬሽ ደምሽ ቆሟል አውቀሽዋል። ለምንድን ነው ማትመሰክሪው? የኔት ምስክርነት ህይወትሽን ይሰራል። መንፈስ ያወራሽ ስለሆነ አድርጊው። ቀንም ማታ ሰላም ያሳጣል። በቃ እያለቀስኩ ነበር። ጌታ ወይ ምንድነው? ጉንፋን ሆኖ ጉንፋን ወይ ማደለ ምንድነው ብዬ እኔ እግዚአብሔር እየጠየቅኩ ነበር። ትላንትና ውሃና ዘይት አጸልቼ ይዤ ሄድኩኝ። ከዛ እሱን ጠጣው በሰላም አልኩኝ፣ በሰላም አደርኩኝ። ከዛ በኋላ ምንም የለም፣ ምንም የለም። ጌታ ስሙ ይባረክ። እና ከዛ ደግሞ ብዙ ነገር በስልክ በእንትን በቴሌቪዥን ብዙ ነገር ታሪክ የተሰራ ነገር አለ እና የአንድ ፓርት ራሱ ፓራላይዝ ሁሉ የሆነውን ነገር በስልክ በውሃና በዘይት በጨው አጸልቼ እሱን ጠጥቼ እግዚአብሔር ይመስገን እግዚአብሔር ሰላም ሰጠኝ። አንደኛ እሱ ነው። ሁለተኛ ደግሞ ልጅ ያጡት ልጆች አንድ ልጅ ሴት ነበረች እስክርናይ እሷ ሳጸልይ እኔ ደግሞ እኔም እየፈለግኩኝ ነው። ባለቤትም እየፈለገ ነበረኝ። ልጅ ትፈልጉ ነበር? ለስንት ጊዜ እምቢ ብሎ ነበር? በቃ ወደ አንድ ዓመት ሙሉ እምባለ ልጅ እምቢ ብሎ ነበር። ከዛ እየጸለኩ ነበረ። እሱም በጣም ይፈልገኛል። ልጅቱ ሲያጸልይ ማለት ነው እስክሪን ላይ እሷ ሳጸልይ እኔም አመን ብዬ ልጅ እምቢ ብሏል ብል ስል አንተ ደግሞ ማይጽኑ ከዛሬ በኋላ ልጅ ይዟል ምናምን ስል አመን ብዬ እኔ ተቀበል በቴሌቪዥን ተነስቼ እስክሪን ላይ ጀንጭኝ አመን ብዬ ተቀበልኩኝ። ያው ስድስተኛ ወሬ ነው። በዛን ወንድ ልጅ ወንድ ልጅ ተፈጸመ። ሰው በተለይ የቸርች ሰዎች ክፉ በአገልጋዮች ላይ በሰዎች ላይ ምናምን ሲያወሩ አትስሚያቸው። እሺ አንዳንዱ ሰዎች አይደሉም ጨቡዴ ናቸው። እሺ ስምሽ ማን ልበል? ሊዲያ። ሊዲያ ሊዲያ፣ ምንድን ነው የሆነው የኔ ቆንጆ? እዚህ ጋር ወደዚህ አጠገብላለሁ። ቅናት አለብህ በለው ነካ አድርገው። ምንድን ነው የሆነው? ወገባችሁን የሚያማችሁ ወደ ፊት ለፊት ውጡ ስትለኝ ነበር። እኔም ከነዛ መሀል ወጥቼ ነበር። እና እንዴት ያደረግሽ ነበር? ወገቤ ከ89 ግንቦት 9 ተመትቼ ነበረ፣ በሃይማኖት ምክንያት እዚህ ሜዳ ላይ ማለት ነው። ከዛ ቀን ጀምሮ ያው ቁስሉ ቢፈወስም እንትኑ ሲመቱ አልተወኝም ነበረ ማለት ነው። እና ከተኛውበት ወደ ላይ መነሳት ያቅተኛል። ካልጋ ላይ መነሳት አትችል? አዎ በጣም ያስቸግራል። እንደ ዳቦ ቤት ሞቀሽ ነው የምትነሽ። ልጄንም እንደውም ተራመድ እያልኩ ወገቤ ላይ አረማምደው ነበረ። እና አሁን ትናንት ወገባችሁን የሚያማችሁ ያዙ፣ ወገባችሁ ላይ እጃችሁን ጫኑና ከኔ ጋር ጸልዩ ስትል እኔም ያስኩት። ቆይ አንዴ፣ ሌሊት ሌሊት የሚያስለው ሰው አለ? ልክ አመሻሽ ሲጀምር የሚያስለው እስከ እኩለ ሌሊት ድረስ በጣም የሚያስለው ሰው አለ? እጅን አሳየኝ። ባለበት ቦታ ላይ እጃችሁን አሳዩኝ። በጌታ በኢየሱስ ስም አዘዝኩ፣ ከዚች ቀን ጀምሮ ለዘላለም ይህ ሳል አበቃ፣ ይህ ሳል አበቃ፣ ይህ ሳል አበቃ። ተፈጸመ። ዋው! ደስ ይበላችሁ። የጌታ መንፈስ መልካም ነውና የማታ ላይ ልክ አመሻሽ ሲሆን አይን የሚጋረድ ሰዎች አላችሁ። አይናችሁ ይጋረዳል፣ ማየት አይችልም። በጣም የምትቸገሩ እጃችሁን አሳዩኝ። ባላችሁበት ቦታ ላይ አይናችሁን የሚጋርዳችሁ ሌሊት ላይ ሲሆን አይናችሁ የሚጋርዳችሁ ልክ 12 ሰዓት በኋላ በጌታ በኢየሱስ ስም ከፊታቸው ላይ አነሳሁት። አሜን። ከአይን ሽፋሽፍቶቻቸው ላይ አነሱት። አሜን። ከዚች ቀን ጀምሮ ሲሄዱ ሁሉ ነፃ ሆነዋል። አሜን። ለዘላለም አያዩትም። አሜን። ተፈጸመ። እህቶች አያለው። በተለይ አንዲት እህት ማህፀንሽን እጅግ በጣም ያምሻል። የጀመረሽ የመጀመሪያ ግንኙነት ስታደርጊ ነው።
ማለት ባገባሽ ጊዜ ነው የተጀመረው ወይም ግንኙነት ስታረጊ ነው የተጀመረው። ኃይለኛ የማህፀን ህመም አለብሽ። ከዛ የተነሳ ህይወትሽ ምስቅልቅልቅል ያለ እህቶች አላችሁ። እጃችሁን አሳዩኝ፣ ላስተካክለው ፈልጋለሁና እጃችሁን አሳዩ። ምንም ችግር የለም። እግዚአብሔር ይባርክሽ። ሌላ ሰው አለ። ሰው ሲኖር ጀርባዬ ያቃል። አይ ዶንት ኖ እንዴት እንደማቅ እኔ ነግራለሁ። መንፈሳዊ ነገሬ እኔ ብዙ ነገሬን ራሱ መንፈስ ነው የሚሰራውና አይ ዶንት ኖ ሰምቲንግ የሆነ ነገር አውቃለሁ። ስለዚህ እጃችሁን በደንብ አሳዩኝ። በጌታ በኢየሱስ ማህፀናችሁ ወደ ኋላ ሸሸ። ከዚህ በኋላ አትቸገሩ። ከዚህ በኋላ አትቸገሩ። በተለይ አንዲት እህት አለሽ። ኢቭን ግንኙነት ካቆምሽ ከባለቤትሽ ጋራ ነው። ግንኙነት ካቆምሽ 4 ዓመት ከ11 ወርሽ ነው እና ከ6 ቀን እያነበብኩ ነው ማወራሽ። አንቺ ሴት ማርገዝ ትፈልጊያለሽ፣ ግን ትፈሪያለሽ። ባልሽ ከዛ የተነሳ ደስ የማይልም ቦታ ሁሉ ይሄዳል። እጅሽን አውጪ አለልሽም። ለማንኛውም በኋላ ግን እፈልግሻለሁ። እግዚአብሔር ማህፀንሽን ፈውሶታል። አሜን። ከልቤ ነግርሻለሁ፣ ፈውሶታል። አሜን። ሳሙኤል የሚባል ልጅ ድሮም ታወሪ ነበር፣ ተወለደ። አሜን። እና ከዛ ቀን ጀምሮ ያው ወገብን ሰው እየደገፈ ነበር የሚያነሳኝ። ከዛ ትናንት ዝጋ ወደዚህ ውጡ ስትሉ ወጣሁትንም እና እጃችሁን ጫኑ ስትል እኔም ጫንኩኝ። ከዛ ቀን ጀምሮ ወደ ቤት ሄድኩኝ። ጠዋት ላይ አረጋገጥኩ ራሴን ማለት ነው። በቃ ምንም አላመመኝም። ብድግ ብዬ ተነሳው። ሁሌ ቀስ ብለሽ ነበር የምትነሽው? ሁሌ ሰው እየደገፈኝ እንደገና ብቻዬም ያልኩ ነበረ። ባለቤት ከ89 ጀምሮ ከ89 ግንቦት 9 ላይ ተመትቼ ነው ይሄን የሆንኩት ማለት ነው። ከዛ ጊዜ ጀምሮ እንደዚህ ነበር። እንደዚህ ነው በቃ ሁሉ ጊዜ ማለት ነው። አሁን ሰላም ነው? ሰላም ነው፣ እግዚአብሔር ይመስገን። ተፈጸመ። ስንት ልጅ ነው ያለሽ? 3 አሉ። እርግጠኛ ነሽ ልጅ ትፈልጊያለሽ? በጣም ሂጂ። ስም ማልበል የኔ ልጅ ምን ያህል ምንድን ነው የሆነው? ከንፈርን ያመኝ ነበር። እንዴት ነው የሚያደርግ? እስከዚህ ድረስ እንትን ነበር። ቁስል ነበር? አዎ ቁስል ነበር። እስከዚህ ድረስ እዚህ ታች ድረስ የወረደ ቁስል ነበር? አዎ እስከዚህ ድረስ ነበር። መቼ? 3 ወር ሙሉ ነው የሆነው እንደዚህ። እንደዚህ ቁስል የነበረው? አዎ። እና ትናንትና ተጸልዮ ነው እንደዚህ የመጣው? አይደለም። በቴሌቪዥን እንደዚህ ቴሌቪዥኑን ነክቼ እንትን ውሃ ይዤ እንትን ሳስነካው ከዛም ቀን በኋላ የዳነ መጣ። ስምሽ ማለት እቴነሽ ይባላል። ምንድን ነው የሆነው እትዬ? እኔ ማለት ትናንትና እዚህ ቦታ ከመጣ በኋላ እናቴ በጣም ትታመማለች። በእምነት ነው ወደዚህ የመጣሁት። መጀመሪያም ያው ያንተን ቻናል ይከታተላለሁ። ሁል ጊዜም እጄን እያስቀመጥኩ በእናቴ ላይ ጸልይ ነበረ። ማለት እናቴ ሲጀምር ጸሎት አክባሪ ናት። ወደ ጌታ በቅርብ ጊዜ ከአንድ አመት ጀምሮ። ኪንታሮት በጣም የሚያስቸግራችሁ ሰዎች እጃችሁን አሳዩኝ። ኪንታሮት የሚያስቸግራችሁ ወደ ላይ አንሱ። ገዝታችሁ አላመጣችሁ ችግር የለውም። በኢየሱስ ክርስቶስ ስም ከላያችሁ ላይ ተገፈፈ። በጌታ በኢየሱስ ስም ከላያችሁ ላይ ተገፈፈ። ለዘላለም በእናንተ ህይወት ላይ አይሰራም። ተፈጸመ። ዋው ደስ ይበላችሁ። ኪንታሮቱ ከዚህ በኋላ አታገኙትም። ከዚያ በኋላ በቃ በሽታው እየበረታ ሄደ። ቆይ አንዴ፣ ጡትሽ የፊት ለፊቱ ጡትሽ ላይ የሚያሳክክሽ እህት አለው? የሚያሳክክሽ የቆሰለ የጡትሽ ጡቱ የመውጫው ጋር የሚጠቁረው ስፍራ ላይ የሚያሳክክሽ እህት አለው? እጅሽን አሳይኝ። ኦራይት አይቼሻል። በደንብ አወዛውዥልኝ። የትም ቦታ ይሁኑ በዚህ ሰዓት ላይ በኢየሱስ ስም ረገፈ። አሜን።
ረገፈ። ሌላ እህት አለው የጡትሽ ላይ እጢ እንደ እጢ ነገር የጓጎለ ነገሮች የጀመረ እጅሽን አሳየኝ። የጓጎለ ነገር የጀመረ ከዚች ደቂቃ ጀምሮ ተነቀለ። አንተ ክፉ ማሟክ ለዘላለም ማሟክ እንደ ውሃ ሆነ ወጣ፣ ተፈጸመ። ዋው! ደስ ይበላችሁ፣ ጌታ ሰርቶታል። እና በዚህ መነሻ ያው ትናንትና እዚህ በእምነት መጣው የምስራቸው ቃል ሲሰበክ በዛ ያያይዘ በቤት ያሉ በሽተኞችም ሁሉ ይድናሉ። እንዲህ እጃችሁን እኔ የምስራች ይዛችሁ ወዳችሁ ጫኑና ጸልዩባቸው። እንደገናም ደግሞ ውሃው ይሄ የክርስቶስ ደም አለበት ብለ ጸልየ ሰጠኸኝ። እንን ያው ለሁሉ ህዝብ ስትጸለይ ኖር የተጸለየልኝ ውሃውን በእምነት ይዤርኩኝ። ከዛ በኋላ ይሄን ውሃ ወስጄ የምስራችሁን ቃል እያወጭኩኝ ውሃውን አጠጣው። እጄን ጭኜ ጸለይኩባት። ሁል ጊዜ ምግብ ስትበላ ሆዷ ያብጣል፣ ምግብ መብላት አትችልም። ምክንያቱም ችግሮች አሉባት እና ያንን ጫና አድርጎ በጣም ትታመም ነበረ። ትናንት ማታ ሐዋሳ ድረስ ሄጄ ያመጣሁት ውሃ ያመጣሽልኝ ውሃ አላዳነኝም። አሁን ግን ይሄኛው መድኃኒት የተለየ ነው። ዛሬ ማታ ተፈውሻ አደርኩኝ። በጣም በጣም እነዚህ ሰዎች የት አገኛቸዋለሁ? እግሬ ቢቆም ኖሮ ይሄዳለሁ። እግሬም አሁን ይቆማል። በእነሱ እድናለሁ። እነሱ የጸለዩት መድኃኒት ለእኔ ሆኖልኛል እና ሄደሽ አመስግኝልኝ ብላለች። አሁን እኔም ደግሞ አማኝ እንደመሆነ መጠን ይህን ክትትል እንድናደርግ ትናንትና ሀሳብ ስለሰጠህን በዚህ ምክንያት በቃ እስከ እሁድ ባለው ጊዜ ውስጥ እገለገላለሁ፣ ይህንንም እመሰክራለሁ በሚል ነው የመጣሁት። እናቴ ሰላም ናት። አሁን ምግብ ትበላለች፣ ውሃም ትጠጣለች። መሄድ ትፈልጋለች፣ መሄድም ትፈልጋለች፣ ማየትም ትፈልጋለች። እርግጠኛ ነሽ? እርግጠኛ ነኝ። እግርሽን አፍታችሁ ልክ እንደ እኔ አፍታችሁ፣ ተፈጸመ። አሜን። ስምህ ማን ልበል? ቡቡካ ይባላል። ቡቡካ? አቤት። ኧረ በላው። እውነተኛ ስምህ ነው ቡቡካ? አዎ። የአባትህ ስምስ? ሙንጫሌ። ሙንጫሌ? ቡቡካ፣ እኔ እኮ በዚህ ስም በጣም ብዙ ጊዜ አወራል። ቡቡካ፣ ቡቡ አለም፣ ቡቡነት፣ ቡቡሻ ብዬ። ምን ማለት ነው ግን ቡቡካ? ጎኑ በጣም ያማል ነበር። ምን ማለት? አትፍራ። አይ ዳኒ ጋር ነው የመጣው። ሪላክስ። አይ ምን ነበር የሚያመን? ጎኑ በጣም ያማል ነበር። ጎንን በጣም ያም ነበር። እንዴት ያደርግ ነበር ቡቡ? በጣም ያቃጥላል። እዚህ ጋር ያቃጥላል። አዎ። ለስንት ጊዜ ቆይቷል? አስተኛም አስተኛም። አዎ። ኦልራይት። አስተኛም ሲል ጆሮ ላይ ድምጽ መጣ። በአንድ ጎናችሁ ብቻ የምተኙ ሰዎች እጃችሁን አሳዩ። በተለያየ አይነት ህመም ሊሆን ይችላል። በአንድ ጎን ብቻ የምተኙ ሰዎች እጃችሁን አሳዩ። በአንድ ጎናችሁ ብቻ የምተኙ በጌታ በኢየሱስ ስም ሳታቁ ተገላብጣችሁ መተኛ ጀመራችሁ። ምንም አይነት ህመሙ ለቆ ሄደ። ተፈጸመ። ዋው! ደስ ይበላችሁ፣ ተፈጸመ። ያማል ነበር። ትላንት እኔ ስተኛ እዚህ ጋር ስጸል ቦታ ላይ ያዝኩ፣ ስትል ቦታ ላይ ያዝኩ። ትናንት ስተኛ ምንም አላለም፣ ጠጣ አለ። ትናንት ስተኛ ምንም አላለም፣ አላለም፣ ጠጣ አለ። ሁለተኛ ምንም እንዳትል በል እስኪ። ሁለተኛ ምንም እንዳትል። ተፈጸመ።